ውድ ቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ ልኝ? እኔ በጣም ደህና ነኝ። የማታውቁ ካላችሁ ያው ሚፍታህ እባላለሁ እና እንግዲህ በዛሬው ዕለት እንግዲህ በቻን አስተዋውቀ ይዘብራል። እኔን የማታውቁኝ ደግሞ ካላችሁ አኖርዲን ወይም አኑካን ለማለት ትችላላችሁ። እናም እንግዲህ በዛሬው ዕለት ማለት ነው የተለያዩ ውድድሮች አሉ። እሱ ጋር ፋይትም ትላለ ካራቴ መምህርቱ መሆኑን ከዚህ በፊት ነግሬያቸዋለሁ እና ብዙ ውድድሮች አሉን። ምን ምን እንደሆኑ አብረን እንመለከታለን። ግን ፋይት ስላችሁ ደግሞ ጠብ ምናምን እንዳታስቡ፣ በምግብ ምናምን ነው እና ደግሞ ሁሉ ምናምን ብለናል። አብራችሁን ቆዩ። ብቻ አሪፍ ቪዲዮ እንሰራለን ብለን ተስፋ እናደርጋለን። የኔ ደጋፊዎች ላይክ በማድረግ ትጀምራላችሁ፣ የእሱ ደጋፊዎች ኮመንት በማድረግ ትጀምራላችሁ። አብራችሁን ያያችሁ ነበረ። ጌማችንን ተጫውተናል። ሁለተኛው ዙር ሁሉንም አሸንፎኛል። እንኳን ደስ ያለህ። በዛ ቀደም እና አንድ እኩል ነን እኩል። አሁን ደግሞ የምግብ ውድድር አለብን። በርገርና ፒዛ ይዘናል። እንዴት ነው እሱንም አብራችሁ እንሆናላችሁ ማለት ነው። አብራችሁ ነው ቻናል ቤተሰቦች እንግዲህ እንደምታዩት በፒዛ አሸንፎኛል። በበርገር አሸንፈዋለሁ። ሁላ ትርፍ እንደዚህ ቦነስ ተሰጥቶ እየበላ ብዙ ጊዜ እና በተረፈ ደግሞ የቻናል ቪዲዮ ያልሆናችሁ እስካሁን ምን ታደርጋላችሁ? በተለይ በኪቱ ባውቃችሁ በሚፍታህ ማታውቁ ካላችሁ ይህኛውም ቻናል ሁለተኛው ቻናል ብሎግ የማደርግበት እነዚህ ዴይሊ ላይቭ የምቀርጽበት ቻናል ስለሆነ ገብታችሁ ሰብስክራይብ አድርጉ። ሌላ ተስራት አሁን እሱ ፊታ ላይ ነው ዳቦ ሰዎች እንግዲህ የዛሬ ውሏችን ይህን ይመስል ነበረ። ቪዲዮ ከተመቻችሁ ላይክ አድርጉት። ሀሳብ አስተያየት እንደተለመደው ኮመንት ላይ አስቀምጡልኝ። ሌሎች ቪዲዮዎችንም እንደዚህ ዴይሊ ላይፌን እንድቀርጽላችሁ ከፈለጋችሁ አሁንም ኮመንት ላይ እንድታሳውቁኝ በዚህ አጋጣሚ ለመናገር እወዳለሁ። አኗር መጨረሻ ላይ መናገር የምትፈልገው ነገር አለ? ሁሉ ዛሬ ውሏችን በጣም ያምር ነበረ። ሌላም ጊዜ ደግሞ እንደዛ አራት ነገሮች እናቀርብላችኋለን በጋራ ሆነ ጠብቁ እንላለን። በተቻለ መጠን ቪዲዮ ላይክ አድርጉ፣ ቪዲዮ በመፖስት ሰዓት። እንደዚሁም ደግሞ የዚህ ቻናል ቤተሰብ ያልሆናችሁ አሁኑኑ ሰብስክራይብ በማድረግ ወደዚህ ቻናል ቤተሰብ ቀላቀሉ። እስከ መጨረሻ ስላያችሁልን ከልብ እናመሰግናለን። ባይ